እሺ እንግዲህ ተመለካቾቻችን በቀደም ባሉት ፕሮግራሞቻችን ስናስተዋውቅ እንደከረምነው ዛሬ እንግዲህ የተለየ እንግዳ አለ። አሁን እንግዳችን እንግዲህ ብዙዎቻችን የሰራቸው ስራዎች እስካሁን ድረስ የሚሰሙ እንደ ኢትዮጵያ ህዝብ መዝሙር በተደጋጋሚ የሚሰሙ ከውስጣችን ፈጽሞ ሊጠፋ የማይችል ሌጀንድ የሆነ ድምጻዊ ነው። እዚህ አሜሪካን ሮን ካደረገ ወደ 4 10 አመታት ለመድፈን ጥቂት አመታቶች ናቸው የቀሩት። ብዙዎቻችሁ እንግዲህ በማስተዋቂያችንም ሲከታተሉ ስለቆዩ ማን እንደሆነ አውቃዋል። የምንወደው የቀድሞ አንጋፋ ድምጻዊ ያሁን ደግሞ ዘማሪ አንጋፋው ጋሽ ሙሉቀን መለሰ ቤት ነው የምንገኘው። ጋሽ እንኳን እግዚአብሔር ለዚያ በቃ እንዴት ነህ? አመሰግናለሁ። ደህና ናችሁ? እግዚአብሔር ይመስገን። እንኳን ደህና መጣችሁ። እንኳን ደህና ቆየህ። በእውነት ደስ ብሎናል በመጀመሪያ ስላገኘን። በጣም እኔም ደስ ብሎኛል ስላገኘኋችሁ። ዛሬ ያመጣን ምክንያታችን እንግዲህ ሰሞኑን በተለያዩ የማህበራዊ ድረገጾች ላይ ለብዙዎች ያስደነገጠ አንድ ወሬ እየተናፈሰ ነበረ። ወደ አንተም ስንጠይቅ አንተም ይህንን ወሬ እንደደረሰ እናምናለን። እግዚአብሔር ይመስገን አንተ አሁን በጥሩ ሁኔታ ላይ አጠገባችን ቁጭ ብለህ ያወራህን ነው። ግን ከዚህ ዓለም በሞት እንደተለየህ አድርገው የተለያዩ ድረገጾች ጽፈው ስለነበር ብዙ ሰው ደንግጧል። አንተስ ይህንን ወሬው እንዴት ሰማኸው? ስትሰማውስ ምን አይነት ስሜት ፈጠረብክ? ለሊት ነው ቀኑ እና አንድ ሰው ደወለልኝ። እሺ። እና ራሳነ ሙሉቀና አለኝ። አዎ አልኩት። በስማም በስማም ምናምን አለ። ከዛ በኋላ እንደው ለማልቀስም አደረገው። ከዛ ተሳደበ እነዚህ የጻፉትን ሰዎች ሞታል ተብሎ ኢንተርኔት ውስጥ ነው ምናምን ተጽፏል አለኝ። ነገሩ አሳቀኝ መጀመሪያ ላይ። በኋላ ግን ማን ነው ይሄ ሰው የሚለው ላይ ነው የሄድኩት። ብዙ ሰው ተረተርኩ። አላወቀም የደወለልኝ ሰውዬ? ነው የደወለልኝ ነው ማን የጻፈው? ማን ነው የጻፈው ብዬ ነው ደግሞ ምን ጥቅም አለው የሚለው ነው የሄድኩት ነገር እና ድሮም አንድ ጊዜ እንደዚህ ተብያለሁ። ድሮ ነው ግን አንድ ዘፈን ነበረኝ ዋሳ መገራ ምን ዘፈን እና ሄድኩኝ እና ቀረው ከዳገቱ ሬሳሽን አንሽ በሏታችን ከንቱ ይላል ዛሬና የዛን ጊዜ ኢህአፓ እና ደርግ የሚዋጉበት ጊዜ ስለነበረ ለኢህአፓ ነው የዘፈኑ ተባለ እና ሙሉቀን ተገደለ ደርግ ገደለው ብሎ አወር። እኔ ግን አልሞትኩም ነበር። ብዙ ሰዎች ተጠያይቀውበታል በዛ ኬት ላይ እና የዛን ጊዜ በቂ ምክንያት ነበራቸው ያንን ለማለት እና አሁን ግን ተደብቅ ያለሁበት ጊዜ ነው። ማንም ሰው አያገኘኝም እና ቤተክርስቲያን ብቻ ነች የት እንዳለሁ የምታውቀው እና ሞቷል ሲባል ብዙ ሰው ደወለ። ማልጠብቃቸው ሁሉ ሰዎች ደወሉና ድንጋጤያቸውን ነገሩኝ። ከዛ እንግዲህ ነገሩን አጣሩ አልኳቸው። አንዳንድ ሰዎች ጥርጣሬያቸውን ይሆን ያወቁትን ነገር ነግረውኛል። ትንሽ ህመም እንደያዘ ሰምተናል። አሁን የጤና ጉዳይ ምን ይመስላል? ይሻላል። አሁንም ያመኛል ግን ከበፊቱ በጣም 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 መሻሻል አልመጣም። አሁን ጥሩ ላይ ነኝ። ምንድን ነው በሽታ ጋሽ? ስኳር ነው የጀመረው። ስኳር ነው። ከዛ በጣም ብዙ ኮምፕሊኬሽን ነበረኝ። ልቤን ሰርጀሪ አድርጌያለሁ። እግሬን ሰርጀሪ አድርጌያለሁ። አይኔን ሰርጀሪ አድርጌያለሁ። እነዚህ ሁሉ ተከታታይ አሉ። ሰሙክ ምክንያት በቃ ብዙ ነገሮች ተፈጠሩ እና እግዚአብሔር ይመስገን አሁን ግን ብዙ ስለሚጸለይበት እግዚአብሔር እየረዳኝ ነው እና እየተሻለኝ ነው ያለሁት። እጅግ በርካታ ኢትዮጵያ ውስጥ ያሉ በመላው ዓለም የሚገኙ ያንተ ተከታዩ አድናቂዎች፣ ወዳጆች፣ ቤተሰብ ሁሉ በጣም ደንግጧል። የሚችሉ በስልክ ለአንተ ገልጸውልሃል። የማይችሉ ደግሞ አሁንም ድረስ እንግዲህ እውነታውን ያላወቁ ሰዎች ይኖራሉ እና ለእነዚህ ሰዎች በመላው ዓለም ለሚገኙ ኢትዮጵያውያን የምታስተላልፉ ምንድን ነው? ምን ትላቸዋለህ? አንድ እንግዲህ የሚባለው ነገር እኔ አልሞትኩም አለው ነው። በቃ ስለ እኔ መቆርቆራችሁን ሰምቼ ግን ደስ ብሎኛል። ሌላው ደግሞ በብዙ ዓለም ዙሪያ የኢትዮጵያዊ ሰዎች በተለይ የቤተክርስቲያን ሰዎች አጥብቀው ስለሚጸልዩልኝ በጣም ላመሰግናቸው ወዳለሁ። የሙያ አጋሮች አብረው እንግዲህ ድሮ አብራቸው ሲሰራ የነበሩ እንደ አርቲስት አለም ፀሐይ ወዳጁ፣ አርቲስት ማህሙድ አህመድ በህብረት ተሰባስበው እንግዲህ ከህመም ጋር በተያያዘ
አንድ ነገር ሊሰሩልህ አስበው ነበር እንደውም ከፍተኛ ገንዘብ ሊያስገኝ የሚችል ያንተን ስራዎችን በማስተዋወስ በተለያዩ ቦታዎች እንደ ኮንሰርት በመስራት ላንተ ለጤንነትህ እንዲሆን እንደዚህ አይነት ኮንሰርት ነገር አስበው ነበርና አንተ ግን በተወሰነ አስበህ አመላልሰህ የመለስክላቸው መልስ ነበርና እስቲ ስለዛ ነገር ንገረን ምን ነበር ያልኳቸው ቤት የመጡ ጊዜ ጸልዬ ነግራቸዋለሁ ያልኳቸው በተለይ መሐሙድ የሆነው መሆን የዛን ጊዜ አረሰው በጣም ያለቀሰ ነው የገባው አይኔ ላይ ያለ እስካሁን ድረስ እና ብዙ ነገር ለማድረግ ጥረዋል እና ስጸልይ ግን የእግዚአብሔር መንፈስ እንዳላደርገው ተናገረኝ እና ይሄንን ለሚቀርበኝ ሰው ነገርኩት እና ነገርልኝ አልኩት እሱ ነገራቸው መሰለኝ ቆማ ነበር እኔ እግዚአብሔርን ሳላስፈቅድ አላደርኩም ምንም ነገር እና አሁን የእግዚአብሔር ሰው ነኝ በመንፈስ ቅዱስ የተሞላው ሰው ነኝና የእግዚአብሔርን ድምጽ ሰማለሁ እና ያንን ነገር መተላለፍ አልችልም እና ለዚህ ነው ያቆምኩት እና እግዚአብሔር ደግሞ በራሱ መንገድ ምን ማለት አጣኝ ግን እነዚህን አርቲስቶች በጣም ነው ማመሰግነው በጣም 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 ነው የበለጠ እንደወዳቸው ያደረጉኝ ያሳዩኝ ፍቅር በጣም ልዩ ነበር ተውና የማረሰው ነገር ነው ያደረጉት እግዚአብሔር ያኑራቸው በእውነት እግዚአብሔር ይባርካቸው በጣም አመሰግናለሁ ይገኘው እጅግ ተወዳጅ ድምጻዊ የነበረው አሁን ደግሞ ወደ መንፈሳዊ ዓለም የገባው ጋሽ ሙሉቀን መለሰ ቤት ነው ያለነው አሁን ደግሞ እንግዲህ ተወዳጇና አንጋፋዋን የግጥም ደራሲ የቲያትር ባለሙያ በጣም ብዙ ነገር ልቻል ቲጂ የጥበብ ባለሙያ ነች እንግዲህ እሷንም ጨምረን ነው ያለነው ግን መጀመሪያ አንድ ጥያቄ ለጋሽ ሙሉቀን መጠየቅ ፈልጋለሁ ቲጂ የዛሬ 37 አመት ገደማ እንግዲህ ወደ አሜሪካ ነገር ከመምጣት በፊት ዝና በጣም ባየለበት ዘፈኖቹ በጣም ተወደው ሰው ልብ ውስጥ ባሉበት ሰዓት ላይ ድንገት ተነስተው ወስነው ወደ መንፈሳዊ ህይወት ገብተዋልና እኔ ለምን እንደሆነ ማወቅ ፈልጋለሁ ምክንያቱም አንዳንድ ሰው አዲስ አመት ሲመጣ ይጠብቅና በአዲስ አመት ይሄን ነገር አረጋለሁ ይላል አንዳንድ ሰው ደግሞ ባለቤቱ ታስገድደዋለች እና ላንተ ምንድን ነበር ወደዛ እንድትሄድ ያደረገልህ ኦ ደስ ያለኝ ጥያቄ በጣም ደስ ያለኝ ጥያቄና እኔ እንደሚመስለኝ በህፃንነቴ ነው ልጅ ሆኜ ጎጃም ክፍለ ሀገር ውስጥ እናቴ ሞተች የዛን ጊዜ የአምስት አመት ተኩል ወይም ስድስት አመት ይሆናል ወይም መበልጥም ይሆናል በጣም ያዘንኩበት ኬዝ ነበር እናቴ መሞት ብዙ ዘመን ሆኖኛል እሷ ሐዘን ከተወደው እሷ ሞታ ወር ቢወራት ነው ብቻዬን ሰፈር ውስጥ ወደ እናቴ ሄድ ነበር እና ቀን ነው ይሄን የሚያህል እጅ ከዚህ በላይ ከሰማይ እጅ ሲመጣ አየሁ ይሄን የሚያህል ነው እና ያ እጅ ሲመጣ ያየሁት በግራ ዚጡቴ መሐከር ገባና አንድ ነገር አስቀምጦ አንድ ነገር ይዞ ወጣና በመጣበት ሲሄድ አየሁት በህልሜም አይደለም በእውን ነው ያየሁት ነው እንደዚህ እና ከዛ ጊዜ ጀምሮ እግዚአብሔር አምላክ ነው እግዚአብሔርን የፈጠረን እግዚአብሔር የሚለው ነገር ውስጤ ተቀመጠ እና በመሐከሉ የእናቴ ወንድም አቶ መለሰ አባቴ አይደለም ባጎቴ ስም ነው እሺ ያባቴ ስም ሙሉቀን ታምር ጥሩ ነው የሚባለው ይቆጨኛል ይሄን ስም ሳልቀይረው መከረት ያው ቀየርኩት ማለት ነው ታዲያ ዛሬ ቀየረው ይባልሽ እና እዛ መጣሁና የመጀመሪያ ትምህርት ቤት ሲያስገባኝ አጎቴ አዲስ አበባ ወስዶኝ የመጀመሪያ ደፍተር ላይ ሙሉቀን መለሰ ብሎ ጻፈ እኔ ዳግም ጻፋችን እሱ ነው የጻፈው ብዙ ነገር አለፍ አንድ ጊዜ ዘፈን ልቀጠር አንድ ወይንም ተቀጥረ ይሆናል ዙላ የሚባል ክለብ ነበር እዛ በራፍ ላይ ቆምኩና ማታ ነው ለሊት ነው እግዚአብሔር ሆይ
كيس التادر جن دفلك أو كيالله هرت أباتي بكيس نو أهون جن عيد اللهم أهون حاب تمار جن زفان يادر جن زنن يار جن جن زبلا جن جنا ما ترش على إمت الله الله كيس وان الله الله بيجي مالتي تزيل نجال بدم غير سبب مالس مغذية به ناهون زمن قطرو قويتو أنيم فيمس وانكو anyway من دونه بزفانا لو مستي قويهوت أسرع سدستو إنهم أسرع سبعة تامات بتشانوري هون تيه ملوك أنا مبالغ سو كيف متى ودي تيه دار ما ترشوا من دونه أنيم مثلا ينبرو ملوك أنا مبالغ سو يجي ما يموت لازم له شيء من دونه إسبانيش مثلا ملكه ما يموت إندانج ماله كذا كان فول باتو anyway عند الجين يعني جنب براري دام بازار زاهد ولا كاتنش قويتو على الناس لا وطنه زاهر كان دكان الناس لا ينبرنا ما يدينا مولف كذا يعني كذا anyway سهيد أبغى أشوف هم يروحوا بوله هيدار لهنا أبغى أشوف هيدار كذا الناس تزيد كانوا من كبرنا أنت زورا دام على ورد من أنت كعبار له تدعك سابش كاتشو سان نداتشو نبرنا يسوع مالت بعديه ينبرة عندي سلطة نسون ونجي من المال نبرة بجذابير المال نبرة جذابير المال جذابير المال نبرة إذا church جبوا በጣም መዝሙሩ ድንቅ ነበር መዝሙሩ አይደለም የሳበኝ አንድ ሰው ነበር ዳንኤል መኮንን ይባላል ልክ እሱ መድረኩ ሲጨብጥ አትሞስፌሩ ተቀየረ ቤቱ እና እግዚአብሔር የተመሰገነ ይሁን ሲል ቤቱ ሁሉ ረጨ ምንድን ነው ነገሩ ደነገጡ ለሰዎች ልጆች እግዚአብሔር ከሰጠው ስጦታ ሁሉ ምደነቀው በቴክኖሎጂ መስቀት አይደለም ማለት ሶች ዲ ጨረቃ ላይ መውጣታቸው ምናምን አይደለም መርከብ አይሮፕላን መሰራት አይደለም ማለት በሶች ጉሮሮ ወይንም ውስጥ ያለው የሰው ድምጽ ነው በታው ስኪውስ የብቻ ሲሄድ ያንዳንድ ዘፋኞች ድምጽ ይለቀቃል አለ እና እስከሞርድ ድረስ መሰጣለሁ ይሄ ድምጽ የሚባለው የት ጋር ያለው ላሉ የምገረምበት ነገር ያ ነው ለመሆኑ እንደዚህ አይነት ድምጽ የተሰጣችሁ ሰዎች እግዚአብሔርን አመስግናችሁበት ታውቃላችሁ ሲሉ እኔ ማልቀስ ጀመረ ለኔ ነበር ነው ከዛ አንድ ቀን ሚሳርግ ያላቀም ጸሎት ቤት ሙዚቃውን ተማክቴ ታውቃ ጌታን ወደድኩት ዘፈን ነበር አው እየዘፈንከ እየዘፈን ምን ያህል ጊዜ ሰራ ከዛ በኋላ ብዙ ሄድኩኝ መስለኛል ወደ 6 አመት ዘፈኛለሁ ከዛ በኋላ በዛ አይነ ከጌታ ጋር ተዛመት ቆየን አሜሪካ መጣሁ ላሳጥላችሁ አሜሪካ አበጋዝን ይዤ መጣሁ ለከዚህ መጥቼ አንድ አመት ከ ተኩል ቱርክ አደረኩ በኋላ አንድ ቀን ከሰማይ ድምጽ ሰማሁ ከዛሬ ጀምሮ ከሙዚቃ አስተናብቻለሁ በህልም ነው በየለ አልጋ ላይ ታይቻለሁ ግን ደስ ሰማነው ሰማነውና ድምጽ ለማጠው እፈልግ ነበር መቼ ነው ከሙዚቃ ዓለም ተጣጣኝ ያቆጻል ከዛ በፊት ግን ቸርች እንደጀመርኩ አንድ ሰው ሙዚቃ አቆም ቢለ በቦክስ ነው ማለት ነበር ሙልቀን ከልጅነቴ ጀምሮ በጣም ሞደው ማደንቀው ማከብረው በየቃለ መጠይቄ ላይ ዘንግቸው ማልዘለው ሰው ነው ምክንያቱም ህይወቴ ከህይወቱ የተሳሰረ ነው በጣም የግጥም ስራዎችን እኔ ከሱ ጋር የጀመርኩት በነ ሌቦናይ ጊዜ ነው በጣም ወደ ኋላ ይሄዳል ከዛ ጊዜ ጀምሮ ነው ስራዎች አብረን መስራት የጀመርነው መቀራረብ መጠጋጋትና ደሞ እንደ ጓደኛ እንደወንድ መታየት የጀመርነው በተለይ የመጀመሪያው ባለቤቴ ታደሰ ወርቁ ከሙልቀን ጋር በጣም ቅርበት አላቸው ወንድማማቾች ማለት ናቸው ሃይማኖቱን ሁሉ ይረሳል እኔም ሲያገኝ እና ሙላቱ አስታጥቄ እነሱ ጋር የነበራቸው ቅርበት አብረን ረፍት ሰዓታችንንም ቡናም ስንጠጣ ብዙ ሰዓት እናሳልፍ ስለነበር ብዙ ጊዜ የማይና ማደንቀለት ወይም ሞድለት ማከብረለት ብዙ ትልልቅ ኳሊቲዎች አሉት ሙልቀን ብሄራዊ ባላት አግራቀፍና
ኢትዮጵያን በሌላ ደረጃ በሚያስጠሩ በዓላት ላይ አብሬ መሳተፍ እድል ገጥሞኛል። ብሔራዊ ቲያትርም በጣም ትልልቅ መድረኮች ላይ ቀርቦ ምን አይነት ብቃት እንዳለው አሳይቷል። ሌጎስ ደግሞ 1977 የዚ የመላው ዓለም ጥቁር ህዝቦች የጥበብ ፌስቲቫል ላይ አብረን ነበርን እና ሙልቀን ከራሱ አልፎ ሀገር ወገን ወይም ደግሞ እዛ ይዞት የመጣውን የጥበብ ጉልበት ግሩፕ አስከብሮ የሚመለስ ሰው ነው እና ሀገርን ጭምር ያስጠራ ሰው ነው። በተለያየ መድረክ ላይ በግል እምነቱና በግል የሃይማኖት መከተሉ እኔም እሱም የተለያየ እምነት አለን። እሱ የራሱ እምነት አለው እኔ የተለያየ እምነት አለኝ። በአመለካከቱ ማንንም ሰው እኛ ደግሞ ምንመኘው ሀገራችን ውስጥ እያንዳንዱ ሰው የራሱን የአመለካከት ነጻነት ኖሮት እንዲኖር ነው የምንፈልገው። እንግዲህ ዲሞክራሲ ሌላ ማለት አይደለም። ላልስማማ ይችላል ላይስማማኝ ይችላል። ግን ዲሞክራሲ እናፍቀን ደግሞ ይሄን ከለከላን ይችላል። እና አንዳንድ ጊዜ ከተወሰኑ አካባቢ ወይም ሰርክሎች ውስጥ የሚመጣበትን ቁጣ በመሰማበት ሰዓት ይሄንን ባለመገንዘብ ይመስለኛል። ሙልቀን የራሱ የሆኑ ነገሮች አሉት። ሲጀምር ጀምሮ የራሱ አመለካከት አለው። አከብርለታለሁ። ምንም መብቱ ነው ይሄ። የመጨረሻው ምንድነው ኢትዮጵያ ህዝብ አሁን እንግዲህ የሚመለከተን ቀደም ሲል እንደነገርኩ በመላው ዓለም ላይ ነው ያሉት የኛ ተመልካቾችና ኢትዮጵያ ከወጣ 37 አመት ነው የቆጠረው። 33 አመት ነው። ኦኬ ወደ ሃይማኖት ከገባ ነው 37። በዚህ ሁሉ አመት ኢትዮጵያ ተመልሳ አጣቀም እና አይ እንደሚገባኝ ናፍቆሃል። አንተም የናፈቁ ሰዎች እውነት አየሩስ? ስለዚህ ወደ ኢትዮጵያ የሚመለስ ምንም ሐሳብና ቅድ የለህም? እኔ ብቻሽ ዋው እኔ ሚናፍቀኝ የጌታ ነገር ብቻ የኢየሱስ ነገር ብቻ ነው ውስጤ ሞልቶት ያለው። ስለዚህ ነው ጌታ ኢየሱስን ሞልቶ የማላውቀውን አይደለም ሞኝ ሆኝ አይደለም ዘፈንን ይተውኩት። በዘፈን ውስጥ ሶስት ነገሮች አሉ መሆን ያለባቸው፣ መታወቅ አንድ፣ ዝነኛ መሆን ሁለት፣ መወደድ ሶስቱን ማቀራብሮ ያዘ አንድ ጥላ ሆኖ ያን ሁሉ ነገር እኔ ተውኩት የበለጠ አግኝቼ ሞኝ ሆነ። ያ ማን ነው የበለጠው? ኢየሱስ ክርስቶስ። ኢየሱስን ፊት ለፊት ከማየት የበለጠ ምን ድንቅ ነገር አለ? እኔ እንደ ሰክሬ አይደለም ወይንም ተሆን አብጅ አይደለም እውነቱን ነው የምትለው እና ወደ ዘፈን ስመጣ እዛው እስከተታችሁኝ እንጂ ዘፈን ውስጥ አልገባም ነበር እንደዚህ ለመናገር ስለዘፈን አቅሙም የለኝም ፍላጎትም የለኝም። የማይከፈት ቻፕተር የምኖረው ለኢየሱስ ነው፣ የምሞተው ለሱ። በጣም ነው የምናመሰግነው ሸ እንግዲህ እግዚአብሔር ደግሞ በተሻለ ጤንነት ላይ እንዲያስቀምጥህ ምኞታችን ነው። የኢትዮጵያ ሕዝብም በጸሎቱ ያስበሃል። ቅድም ግን ከጭውውታችን እንደተረዳሁት አንተ የምትፈልገው ጸሎት ብቻ ነው። እኔ? አዎ ከማንም ፈልጋለሁ። ስለዚህ ኢትዮጵያ ሕዝብ እንግዲህ ሁሉም በርካሊስ እንግዲህ አርቲስቶቹም ቀደም ትብብር ሊያደርጉ ስታስቡ አያልክበት ምክንያት እንዳለ ተረድቻለሁ። እና ለማንኛውም እንግዲህ ሁላችንም በጸሎታችን እናስባለን። እንግዲህ የተሻለ ጤንነት ላይ ሆነ ለማግኘት በድጋሚ ያብቃን። በጣም እናመሰግናለን። እግዚአብሔር ይክበርልን። በጣም እናመሰግናለን። እና ከእሷ ጋርም እንደዚህ ተገናኝተን አናውቅም። በዚህ መልክ ተገናኘን። እግዚአብሔር ባርካችሁ። አገናኝታችሁ እወዳችኋለሁ። ሰላም ሁኑ። እግዚአብሔር ይጠብቃችሁ።